አትበላም ስንለው ሰውነታችንን ነፍሳችን በጣም ተወረታለች። ጉልበት እናገኛለን፣ ኃይል እናገኛለን። የሰዎችን ኃይል፣ የሰዎችን ጸጋ፣ የሰዎችን ብርሃንና ክብር ሰይጣን የገፈፈው ብሉ በማለት ነው። ክርስቶስ ደግሞ ክብራችንን የመለሰው ጾሙ በማለት ነው። ኢየሱስ በብሉይ ኪዳን የጾሙ ነበሩ፣ በአዲስ ኪዳንም ከሱ በኋላ የጾሙ አሉ። የአዲስ ኪዳን የመጀመሪያው ጾሚ ነው። 40 ቀንና 40 ሌሊት ሲጾም ለእኛ ምሳሌ ለመሆን ነው። ወደ ምድረ በዳ ሄደው እንጂ ሰይጣንን ይዋጣልን እስቲ ጉልበት እንለካካ ብሎ አይደለም። አዳም በገነት ተድላና ደስታ ውስጥ የሚበላ ፍሬ ሳያጣ ብዙ አማራጭ እያለው በልቶ ተሳስቷል። ኢየሱስ ክርስቶስ ዳግማዊ አዳም ደግሞ በምድረ በዳ ውስጥ ምንም የሚበላ አማራጭ ሳይኖር በጾም ሰይጣንን ድል አድርጎታል። አዳም በገነት ተድላ ውስጥ ሞትን ሲያመጣ ክርስቶስ ኢየሱስ በምድረ በዳና በመስቀል ስቃዩ ሕይወትን ለሰው ልጆች አምጥቷል። አዳም ከፀሐይ በታች ሁሉ ያንተ ነው ተብሏል። የሰው ልጅ ምንም የቱን ያህል ሁሉም ቢሰጠው በቃኝ አይልም። ከሰማይ በላይ ከፀሐይ በላይ ያለው ለምን የኔ ያልሆነም አለ። ለዚህ ነው እግዚአብሔር አምላክነቱን በቅጠል ውስጥ ሸፍኖ የሚያኖር መስሎት የእግዚአብሔር አምላክነት የባህሪው መሆኑን ማስተዋል አቅቶት በአንዲት ቅጠል ውስጥ ተሸፍና ያለች ናት ብሎ በማመኑ አተርፍ ባይ አጉዳይ የሆነና ከሕይወት ይልቅ ሞትን በራሱ ላይ አመጣ። የአዳም ውድቀት እኛ ሳንበድል የአዳም በደል በደላችን ነው የተባለው። እንግዲህ እኛ ባልተባበርንበት ባልመከርንበት የአዳም በደል እኛም በደለኛ ካረገን ባልደከምንበትና ባልለፋንበት የክርስቶስ ድል ደግሞ ድላችን ሆኗል። የኢየሱስ ክርስቶስ ጾም በብሉይ ለጾሙት ማተም ነው፣ ወደፊት ለሚመጡት ለጾሙት ደግሞ ተስፋ ነው፣ ለሚጾሙትም ተስፋ ነው። ስለዚህ እግዚአብሔር ይሽከውም እነዚህን ድንጋዮች ዳቦ አድርግ እንጀራ አድርግ ብሎታል ሰይጣን። እንጀራ አድርግና እንብላ። እንግዲህ ክርስቶስ ብዙ ተአምር አድርጓል። 2 ዓሣና 5 እንጀራ በርክቶ መግቧል። ሌሎችን ለመመገብ ያደረገውን ተአምር ራሱን ለመመገብ ግን አላደረገም። አንዳንድ ጊዜ አገልጋይ ራሱን እየጎዳ ለራሱ ሳይሆን ለሌሎች የሚኖርበት ሕይወት ስላለ፣ ስለዚህ ክርስቶስ ኢየሱስ ተፈተነ። ያንን ፈተና ግን ድል አደረገው። በመብል የሞተውን የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም አለው። ስጋችን በእንጀራ እንደሚቆም ነፍሳችንም በቃሉ በጾም በጸሎት ትኖራለች። አሁን ብዙዎቻችን ይሄ ጾም ሰይጣንን ድል ያደረገ የምናደርግበትም ኃይል ነው። እንጾማለን፣ ግን ጉልበት 40 አድርገን የተጠቀምነው ነው። ጾም ጉልበት እንዲኖረው ግቡን እንዲመታ ማሟላት ያለባቸው ነገሮች አሉ። ጾም በውስጡ ዓላማ አለው። ጾም በውስጡ ንስሐ አለው። ጾም በውስጡ ይቅርታ አለው። ጾም በውስጡ እንባ አለው፣ ምጽዋት አለው፣ መቆረስ አለው፣ መንበርከክ አለው። እንዴት ነው ይህንን አሟልተን ትክክለኛ እግዚአብሔር የሚፈልገውን ጾም ጾመን ዲያብሎስን ድል መንሳትና እውነትም ጾም ትልቅ ኃይል እንዳለው ማወቅ የምንችለው? እግዚአብሔር ጊዜያዊ አስቸኳይ አዋጅ ማለት ነው። ከለመድነው ነገር የምንለይበት ነው። ጾም ማለት እግዚአብሔር በምድረ በዳ ልጆቹን የሚያሰለጥንበት ካምፕ ማለት ነው። በምድረ በዳ ማንኛውም ወታደር በተዋቡ ከተሞች ላይ መንግስት ሰራዊቱን አያሰለጥንም። ጦር ላይ ነው፣ በረሃ ነው ወስዶ የሚያሰለጥነው። እግዚአብሔርም ልጆቹን የሚያሰለጥንን ጾም በተባለ ምድረ በዳና በረሃ ውስጥ ነው፣ ከለመድነው ነገር በመለየት። ጾም ርዕስ አለው፣ ዓላማ አለው፣ ንስሐ አለው። አንደኛ በምንጾምበት ሰዓት ጾማችን ለምንድን ነው የምንጾመው? ትልቁ ነገር አጋንንት ላይ ኃይል የሚኖረን ስንጾም ነው። ማርቆስ 9 ላይ አንድ ጋኔን አልወጣ አለ ደቀ መዛሙርቱ፣ ክርስቶስ አወጣው። ለምን አቃተን ሲሉት እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት ያለምን ያለ ጾምና ሳትጾም ሳትጸልይ ሰይጣን ውጣ ብትለው እሱም ራሱ ውጣ ይልሃል። ሁለተኛ ስንጾም የተራቡትን እናስባለን። አፋችን ሲመረው ረሃብ እንዲህ ነው እንዴ? እኔ የምበላው እያለኝ እንዲህ ከራበኝ የሚበሉት የሌላቸውም እንዴት ይራቡ? በእውነት ከባድ ነው። ኪሳችሁ ገንዘብ እያለ ለገሌ ቁርስ ስጠው ብላችሁ እንዳትጸልዩ። ይሄ ማለት እግዚአብሔር ወይ ድሃው ያንተ ዕዳ እንጂ የኔ ዕዳ አይደለም እያላችሁ ነው። ኪስ ውስጥ ያስቀመጠው የሰውን በጀት ነው። የሰውን በጀት ደምረህ አትብላ ስጠው። ስትጾም ቁርስ አትበላም፣ ምሳ ላይ ግን ደምረህ እንድትበላው አይደለም። ይሄ እህል መበቀል ነው። ሶስተኛ ስጋችን ይጎዳ። ወደ ኃጢአት ይዞ ሊሄድ የተዘጋጀ መርከብ ነውና ይጎዳ። በጾሙ ትልቅ ኃይል የሚኖረው በምንድን ነው ስንል አፋችን የሚጾም፣ አይናችን የሚጾም፣ እጃችን የሚጾም፣ እግራችን የሚጾም፣ ሁሉ ነገራችን ይጾም። በፍቅር ይሁን፣ በእርቅ ይሁን፣ በይቅርታ ይሁን፣ በዛ ውስጥ በረከት ይሰጠናል። እዙን አውጥቶ ውጪ ታፍቶ ነው የሚጠጣው። ምክንያቱም መርዙ በጥርሱ ላይ በዚህ በውስጡ ስላለ ውሃውን ሲጠጣ
ከገባ ራሱን መርዙ በጣጥሶ እባቡን በጥስጥስ አድርጎ ራሱን ይገለዋል። መርዙ መራሪታችን ኢየሱስ ክርስቶስ ክብር ይግባውና እናንተ እንደባብ ሁኑ ሲለን ልባሞች ሁኑ ሲለን ስሙኝ አባቶች ካህናት ስሙኝ ወንድሞች ዲያቆናት ስሙኝ የኦርቶዶክስ ልጆች ስሙኝ የእስልምና እምነት ተከታዮች ስሙኝ የፕሮቴስታንት ስሙኝ የካቶሊክ ስሙኝ የትኛውም እምነት ተከታዮች ወገኖች ስሙኝ አድምጡኝ ለሁላችን ይጣቀማል ከመጽሐፍ ቅዱስን በጠቅሰው ለሁላችን ይጣቀማል እባብ መርዙን ተፍቶ ውሃውን ይጠጣል መርዙን ሳይተፋ ቢጠጣ ራሱን በጣጥሶ ይገለዋል እናንተ ግን ቂም በቀላችሁን ሳታወጡ ትኖራላችሁ መርስ ራሳችሁን ይገላችኋል ቂም በቀል የላችሁ አማርኛ ተናጋሪው ትግርኛ በሚናገረው ላይ ትግርኛ ተናጋሪው አማርኛ በሚናገረው ላይ ኦሮምኛ ተናጋሪው እከሌ በሚናገረው በአማርኛ ተናጋሪው ወይ በትግርኛው ወይ በጉራገኛው ወይ በሶማሌኛው ወይ በአፋርኛው አልተከፋፈላችሁም አልወደቃችሁም ያንድናት ልጆች ያንድ አባት ልጆች ስትሆኑ የኢትዮጵያ ልጆች ስትሆኑ በቂም በበቀል ውስጥ ያላችሁ የላችሁም የተቋረፋችሁ የላችሁም ከጓደኛችሁ አልተጣላችሁም በዚህ ፖለቲካ ምክንያት ራሳችሁን ብቻ የሰበካችሁ ይላችሁ የኔ ብቻ ጎሳ የኔ ብቻ ህዝብ የኔ ብቻ ወገን ብላችሁ ስለራሳችሁ ብቻ አላለቀሳችሁ የሌላው ለቅሶ አልሰማችሁትም ስለሌላው ሳታነቡ ስለኔ ብቻ አንባልኝስ አላላችሁ እዚህ ውስጥ አይደለንም ያለነው ስለዚህ ቂም በቀላችሁ ውስጣችሁ ስለራሳችሁ ነው የሚገላችሁ ራሳችሁ ነው የሚገላችሁ ራሳችሁ ነው የሚያጠፋችሁ በጥስጥስ አድርጎ ባቡን ይገለዋል ስለዚህ እባብ ልባም ሆኖ ተፍቶ ሲጠጣ እናንተ የሰው ልጅ ስትሆኑ ከእባብ ያነሳችሁ ቂምና በቀል ውስጣችሁ መርዝ ውስጣችሁ ይዛችሁ ለሌላው ምትተፉ መርዝ እኮ ነው ዛሬ ሊቃውንት የተባላችሁ ተማርን ያላችሁ ተመራመርን ያላችሁ ከየዩኒቨርሲቲው የተመረቃችሁ ዶክተር ተብላችሁ የተጠራችሁ ፕሮፌሰር እየተባላችሁ ኢንጂነር እየተባላችሁ እከሌ እየተባላችሁ እሳቸው እየተባላችሁ መርዝ ለትውልዱ አላጠጣችሁም መርዝ አልጋታችሁም ከእናንተ ወተት አንነበረም የሚጠብቀው ኢትዮጵያ ህፃን እናንተ ግን መርዝ አልሰጣችሁትም ከእናንተ ዳቦ አንነበረም የሚጠብቀው ደረቅ ድንጋይ አልሰጣችሁትም ፈንክት ወርውር ግደል አላላችሁትም የራሳችሁን ኑሮ ለማሞቅ የራሳችሁን ህይወት ለመግፋት እናንተ በተደላደለ ህይወት እየኖራችሁ ደሞዝ እየተከፈላችሁ እየኖራችሁ የመንግስትም ደሞዝ እየተከፈላችሁ ከስራችሁም ይሁን እየተከፈላችሁ ሰርታችሁ እየኖራችሁ የ20ቱን ወጣት ያን ጊዜ እንገላችሁኛ ለድሆች አለማድረግ ለሰዎች አለማድረግ ለኔ አለማድረግ ነው ስለዚህ እግዚአብሔር ማለት ሩቅ ሄደን እናገኘው አይደለም እግዚአብሔር ማለት አጠገባችን ያለ ሰው እግዚአብሔር ማለት የተቸገረ ወገናችን ነው የተራበ ወገናችን የጠማ ወገናችን ነው እግዚአብሔር ማለት ቀን ፊቱን ያዞረበት ሰው ነው። እግዚአብሔር ማለት አራት ልጆች እናት ሞታ ብቻውን ይዞ ያለ አባት ነው። ቀን ስራ እየሰራ ሸክም እየተሸከመ የልጆቹን ጉሮሮ የሚደፍን የቤት ክራዩን ለመክፈል ወሩ በጣም እየፈጠነበት የሚሳቀቅ ልጆቹን የሚያለብስበት ትምህርት ቤት የሚያስተምርበት ያጣል። እግዚአብሔር ማለት ጧሪ ቀባሪ አጣ ቤት ውስጥ ውሃ እንኳን ቀርቶ የሚሰጣት ያጣች ሴት ናት። በዘመናችን ብዙ እግዚአብሔር ያገኛሉ። እንደ መቄዶንያ ለምሳሌ አረጋውያን ከየቦታው አይምሮ ማማኑ ወስዶ ሲያስተምር አክታቸው ሲቀበል ሲታገሉ እግዚአብሔርን በብዛት ልክ ተመሳሳይ ይሄን የሚያደርጉ አረጋውያን የሚጠሩ ወላጅ አልባ ህፃናት ወላጅ እናት አባቶቻቸው የሞቱት ከየጸበል ስፍራው በጀርባው ለተጠመቀ ሄዳ እሷ እናት እዛ ሞታ ልጅ ተረካቢያት ተይቀር እነሱን ወስዶ ማሳደግ እግዚአብሔር ማለት በሰው ውስጥ ያለ ነው።